ሰላም ጤና ይስጥልኝ ውድ ጂጂቲ ተከታታዮች፣ እንኳን ወደ ጂጂቲ በደህና መጣችሁ። ዛሬ ይዤላችሁ የመጣሁት ስለ ብላይንድ ስፖት ነው። ብላይንድ ስፖት ማለት ያሽከረከራችሁ እያለ መኪናውን በስፖኪዮ እንደዚሁም ፊት ለፊት እያያችሁ በስፖኪዮ ለማየት በምትዞሩበት ጊዜ ታዩት የማትችሉት ወይም ደግሞ እዛ ብላይንድ ስፖት የሚባለው ቦታ ላይ መኪና ሊሆን ይችላል፣ ሞተር ሳይክል ሊሆን ይችላል፣ ካለ ልታዩት የማትችሉበት ቦታ ነው። ስለዚህ ይሄንን ቦታ እንዴት አድርጋችሁ ማየት ትችላላችሁ? እናንተስ የሌላ መኪናን ብላይንድ ስፖት እንዴት አድርጋችሁ ማወቅ ትችላላችሁ የሚለውን አሳያችኋለሁ። አብራችሁን ቆዩ። ብላይንድ ስፖት የሚባለው በስፖኪዮ ልታዩት የማትችሉት እንደዚሁም ስፖኪዮ ልታዩ በምትዞሩበት ጊዜ ከጎን ላይ ያለ ልታዩት የማትችሉት ቦታ ነው። እዚህ ምስሉ ላይ እንደምትመለከቱት በቀይ የተቀባው ከጎንና ከጎን እንዳሉ ተሽከርካሪዎች አሉ። በቀይ የተቀባው ቦታ ብላይንድ ስፖት ይባላል። ይሄን ቦታ ለማየት ምንድነው ማድረግ ያለባችሁ? ዞራችሁ ነው አንገታችሁን ዞር እያደረጋችሁ ይሄን ብላይንድ ስፖት መመልከት አለባችሁ፣ ስፖኪዮ ካያችሁ በኋላ ማለት ነው። ነገር ግን አንገታችሁን ዞር በምታደርጉበት ጊዜ መሪም አብሮ እንዳይዞርባችሁ ሙሉ በሙሉ ሰውነታችሁ ባይዞር ይመረጣል። አንገታችሁን ብቻ ዞር አድርጋችሁ ይሄን ብላይንድ ስፖት ላይ ያለ ተሽከርካሪ ሞተር ሳይክል ሊሆን ይችላል፣ መኪና ሊሆን ይችላል በማየት ረድፍ ልትቀይሩ ወይም ደግሞ አቅጣጫ ለመቀየር ስትፈልጉ ይሄንን ብላይንድ ስፖት የሚባልን ቦታ በትክክል ማየት ያስፈልጋል ማለት ነው። ስለዚህ ለማየት ስትፈልጉ እዚህ ጋር እንደምትመለከቱት አንገታችሁን ዞር አድርጋችሁ መመልከት ትችላላችሁ። በስፖኪዮ የማይታይ ቦታ ነው። በውስጥ ስፖኪዮ ሊሆን ይችላል፣ በጎን ስፖኪዮም አንገታችሁን ካላዞራችሁ ይሄ ብላይንድ ስፖት የሚባል ቦታ ከእይታ ውጭ ነው ማለት ነው። ሌላ ይሄን ብላይንድ ስፖት ለማየት አንዳንድ መኪና ላይ ብላይንድ ስፖት ሚረር የሚባል መስተዋት አለች። ትንሽ መስተዋት አይታችሁ ከሆነ አንዳንድ መኪና ላይ ያቺ መስተዋት ይህንን ብላይንድ ስፖት ታሳያለች ማለት ነው። ስለዚህ መዞር አይጠበቅባቸውም ያቺ ብላይንድ ስፖት ካለች። በተለይ አደባባይ ላይ በምትወጡበት ጊዜ በተለይ ይህንን ብላይንድ ስፖት ቦታ በሚገባ ማየት መቻል አለባቸው። ምክንያቱም ከጎን የሚመጣ መኪና አደባባዩን ለመዞር እየሞከረ እናንተ ከአደባባይ ለመውጣት እየሞከራችሁ መጥቶ ሊገጫችሁ ስለሚችል ይህንን ብላይንድ ስፖት በሚገባ ዞራችሁ አይታችሁ መሆን መቻል አለበት ማሽከርከር ያለባችሁ። ሌላው የሌላ ተሽከርካሪ ብላይንድ ስፖት መለየት ነው። በተለይ የትልልቅ ተሽከርካሪዎች ብላይንድ ስፖት የቱ ጋ ነው የሚለውን እዚህ ጋር እንደምትመለከቱት በደማቅ የተደረገው ብላይንድ ስፖት ነው። ከሹፌሩ ስር በተለይ ከቀኝ በኩል ያለው በብዛት ሲኖትራክ ትንንሽ መኪኖችን ቪትስ ምናምን እየገጨ ይታያል መንገድ ላይ። ይሄ ምንድን ነው? ሹፌሩ ስለማይታየው ወይም ደግሞ ያ ቦታ ብላይንድ ስፖት ስለሆነ ነው። በስፖኪዮ ማየት አይችልም፣ እንደዚህም ሌቪል ማየት አይችልም። ከስር ከፊት ለፊት ላይ በብዛት ይገጫል። እዚህ ጋር እንደምትመለከቱት ይሄ እዚህ ጋር ግጭት እንደምትመለከቱት ብላይንድ ስፖት ላይ ስለሆነ ሹፌሩ ስላላየ ነው እዚህ ጋር ይገጨው ማለት ነው። ስለዚህ እናንተ ይሄ እዚህ ቦታ ላይ ከሆናችሁ በጣም ጥንቃቄ ማድረግ አለባችሁ። እንዲሰማችሁ ክላክስ ማድረግ ወይም ደግሞ በአፋጣኝ ከዛ ቦታ ላይ አልፋችሁ መሄድ ይገባል ማለት ነው። ስለዚህ ይሄን ብላይንድ ስፖት አንደኛ ዞራችሁ በመመልከት በመስኮቱ እንደምትመለከቱት፣ ሁለተኛ ብላይንድ ስፖት ሚረር በመጠቀም ማየት ትችላላችሁ። እዚህ ጋር እንደምትመለከቱት አሁን በስፖኪዮ ወደኋላ እየተመለከትኩ ነው፣ ምንም መኪና ወይም ሰው የለም። እንደዚሁም ስፖኪዮን ለማየት ስዞር እኔ የማየው ቪዲዮ ላይ እንደምትመለከቱት ነው። ነገር ግን እስኪ ዞር ብዬ ላሳያችሁ በብላይንድ ስፖቱ ቦታውን ማለት ነው። ሳሳያችሁ እንደምትመለከቱት ልጁ ቆሟል። መጀመሪያ በስፖኪዮ ሳየው አይታይም ነበር። ስለዚህ ልጁ የቆመው ብላይንድ ስፖት የሚባለው ቦታ ላይ ነው ማለት ነው። ስለዚህ በቀላሉ ብላይንድ ስፖት እንደዚህ ማየት ትችላላችሁ።
ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ለቻናሌ አዲስ ሆናችሁ Subscribe በማድረግ እንደዚሁም የደወል ምልክቷን በመንካት ወደፊት የምለቃቸውን ጠቃሚ ቪዲዮዎች በቀላሉ ማግኘት ትችላላችሁ። ከዚህ በፊት የሰራኋቸውን ቪዲዮዎች ከታች ዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ። ካላያችኋቸው ገብታችሁ ያቸው። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። ስለተከታተላችሁኝ አመሰግናለሁ።